Okay. ሰላም ጤና ይስጥልን እንደምን አላችሁ ውድ የድረስ ቲዩብ ቻናል ተከታታዮች በሙሉ እንደምን ናችሁ ሰላም ናችሁ እሺ ዛሬ አንድ ነገር እናያለን ይሄው ምንድነው ለዩቲዩብ ቪዲዮ ወይም ደግሞ በዩቲዩብ ቪዲዮ አፕሎድ ስናደርግ ፊት ለፊት የሚታይ ለተመልካቹ ወይም ደግሞ ለቪወሩ ፊት ለፊት የሚታየውን ምስል ያ ማለት ተምኔል ኢሜጅ እንዴት መስራት እንችላለን የሚለውን እናያለን ይህም መሆን ማለትም ይህ ነገር በብዙዎች ዘንድ ያን ያህል አይደለም ያ ማለት ትክክለኛ የሆነ ሳይዝ ስለሌለው ማለት ነው ስለዚህ አንድ አፕ እንጠቀምና ምርጥ የሆነ ተምኔል ጽሁፍም ቴክስት መጨመር እንችላለን ፎቶ መጨመር እንችላለን ማንኛውንም ነገር መጨመር እንችላለን ስለዚህ እንዴት እንደሚሰራ ይሄንን ማየት እንችላለን ቀጥታ ወደ ስራው እንሄዳለን እሺ በመጀመሪያ ያው ዩቲዩበር ሆናችሁ ይሄ አፕ የሌላችሁ ይሄ ማለት ፒክስል ላብ የሚባል አፕ የሌላችሁ ሰዎች ዳውንሎድ አድርጉት ዳውንሎድ የምታደርጉትም ከዚሁ ከፕሌይ ስቶር ውስጥ ነው ፕሌይ ስቶር ውስጥ ፒክስል ላብ ብላችሁ ብትገቡ ዳውንሎድ ታደርጉታላችሁ እኔ ኦልሬዲ ዳውንሎድ ስላደረኩትኝ የሚያመጣልኝ ምንድነው ኦፕን የሚለው ነው ስለዚህ እናንተ ዳውንሎድ ታረጉታላችሁ ፒክስል ላብ ይላል ኦኬ ኮኔክሽን ስለሆነ ነው እኔ ኦልሬዲ ዳውንሎድ ስላደረኩትኝ ኦፕን የሚለው ነው የሚመጣ ስለዚህ እሱን ከፍታለሁ ፒክስል ላቡን ከፍታለሁ ፒክስል ላብ ኦኬ እንደዚህ ይከፍታል ስለዚህ ይሄኛው ባክግራውንዱን የፈለጋችሁትን ማድረግ ትችላላችሁ ቴክስት ብቻ ከሆነ የምትሰሩት ሌላ ፎቶ ወይንም ደግሞ ኢሜጅ የምታስገቡ ከሆነ ይሄኛውን ባክግራውንዱን ዲፎልት ብታረጉት ይመረጣል ስለዚህ ምንድነው ይሄኛውን ቴክስት እቺኛዋን ቴክስት ማለት ነው ዲሌት እንላታለን እቺኛዋ ከላይ ከፕላስ ስር ያለችውን ዲሌት ስንነካት ትጠፋለች ዲሌት ዘ ሰሌክትድ ኦብጀክት ይላል ኦኬ እንለዋለን ዘን ምንድነው የምናደርገው መጀመሪያ ይሄንን የሚታየውን ኢሜጅ ወይም ደግሞ ዲፎልት የሆነ የፒክስል ላብ ኢሜጅ ሪሳይዝ እናደርገዋለን ሶ እዚህ ከኮርናው ላይ ስትሄዱ እኒ 3 ነጥቦችን ስትነኩ ምን የሚል ይመጣል ኢሜጅ ሳይዝ የሚላለ ኢሜጅ ሳይዝ የሚለውን እንነካለን አስፔክት ሬሾ የሚለው ይሄ ባይ ዲፎልት 1:1 ነው እኩል ነው ማለት ነው ስለዚህ ፕሪሴት የሚለውን ከስተም የምትለው ጋችን እንነካታለን ምን የሚላለ ዩቲዩብ ተምኔል የሚለውን እንመርጣለን ስኩዌር ፕሮፋይል ፒክቸር ዩቲዩብ ቻናል ባነር ዩቲዩብ ተምኔል ፌስቡክ ከቨር አርት ጉግል ፕላስ የሚላለ ዩቲዩብ ተምኔል የሚለውን እንለካዋለን ዩቲዩብ ተምኔል ባይ ዲፎልት 1280 በ720 ነው ዊድዙ 1280 ነው ሄቱ ደግሞ 720 ነው ኦኬ እንለዋለን ኦኬ ስንለው ይሄ የምታዩት ምርጥ የሆነ ተምኔል መሆን የሚችል ነው ምንም አይነት እንትን ከቨር መሆን አይሆንም አሁን ቴክስት እዚህ ጋር ጽፈን እናያለን ኢሜጅ ማስገብተን እናያለን ስለዚህ አሁን እዚህ ጋር 1280 በ720 ማለት ነው ይሄ ማለት ነው 1280 በ720 ማለት ነው ስለዚህ አድ እንለዋለን አርት ቴክስት ከረንት ዴት ስቲከር ሼፕ ፍሮም ጋላሪ ድሮው የሚላል የፈለጋችሁትን መምረጥ ትችላላችሁ ቴክስት ከሆነ ቴክስት ትሉታላችሁ ይሄን ቴክስት ሁለት ጊዜ ክሊክ ስታረጉበት ምን ልጻፍ የሚል ነገር ያመጣል ለምሳሌ እዚህ ጋር ምን ልበለው መሰረታዊ
መሰረታዊ የዩቱብ አጀማመር ልበለው። ይሄን ኦኬ እለዋለሁ። ከዚህ በኋላ እዚህ ጋር ኤ የምትለው ጋር እንሄዳለን። ይሄ ማለት ይሄንን የጻፍነውን ቴክስት ይሄ ድረስ ቲዩብ የሚለው ሌላ ነው፣ ምንም እዚህ ውስጥ የሚካተት አይደለም። የጻፍነውን ቴክስት ኤዲት ማድረግ ብንፈልግ፣ ስታይሉን መቀየር ብንፈልግ፣ ሳይዙን መጨመር ብንፈልግ ቴክስት ሳይዝ የሚላለ ሳይዙን ይሄኛውን በመሳብ መጨመር እንችላለን። ወይም ደግሞ ልክ እስከ ጫፍ ድረስ ማለት ነው፣ እስከ ጫፍ ድረስ ማድረግ እንችላለን። ራይት እንለዋለን። ወይም ደግሞ ይሄኛውን ሪላቲቭ ፖዚሽን የሚለውን ሴንተር እናደርገዋለን። ከላይ በኩል ሆኖ ሴንተር፣ ከታች በኩል ሆኖም ከፈለግን እንደዚህ ማድረግ እንችላለን። መሃል ላይ ከታች ሌላ የምንጨምርበት ከሆነ ግን ይሄኛውን ከላይ በኩል ብናደርገው ይመረጣል ማለት ነው። ቶፕ ላይ ወስደን ሴንተር ራይት እንለዋለን። ሳይዙን መርጠናል። ባክግራውንድ ካስፈለገ ምንድነው እዚህ ጋር ባክግራውንድ የሚል አለ። ቴክስት ባክግራውንድ ማለት ነው። ኢኔብል እናደርጋታለን። ዘን ቀዩን ከፈለግን ቀዩን ማምረጥ እንችላለን። ነጭን ከፈለግን ነጭ። ቴክስቱ ያው ነጭ ስለሆነ ነው። ይሄኛውን መምረጥ እንችላለን። ብዙ ነገር አለው፣ የፈለጋችሁትን መምረጥ ትችላላችሁ። ዘን ራይት ትሉታላችሁ። ይሄኛውን ምናልባት ከርቭድ ማድረግ የምትፈልጉ ከሆነ ይሄኛውን ከርቭድ ማድረግ ትችላላችሁ። ልክ እንዲህ ያደረጋችሁ ማለት ነው። እንዲህ ያደረጋችሁ ከርቭድ ማድረግ ትችላላችሁ ማለት ነው። ከርቭድ ማድረግ ትችላላችሁ። ኦር የፈለጋችሁትን ነገር ኤዲት ማድረግ ትችላላችሁ እዚህ ጋር እየገባችሁ ማለት ነው። ኢንክላይንድ ማድረግ ብትፈልጉ ወዴት ኢንክላይንድ ይሁን፣ ወደዚህ ወደ ኋላ ነው ወደፊት የሚለውን ነገር ማድረግ ትችላላችሁ። እኔ ስላልፈለኩት ኤክስ ስለዋለሁ። ከዛ በተረፈ ይሄኛውን አሁንም ደግሞ ሌላ ተጨማሪ ነገር ማስገባት ብትፈልጉ ይሄኛው ተንሸራታች ነው። ይሄንን ያዛርጋችሁ እንደዚህ ታንቀሳቀሱት ይንቀሳቀሳል። ስለዚህ ይሄ ሌላ ነገር መጻፍ ስትፈልጉ ይሄኛው ነገር እንዳይንቀሳቀስ መሰረታዊ የዩቲዩብ አጀማመር የሚለው እንዳይንቀሳቀስ ከዚህ ከሶስት ነጥብ በታች ያለችዋን እቺኛዋን እንነካታለን። ስለዚህ እዚህ ጋር ያው የቁልፍ ምልክት አለ። እቺን ሎክድ እናረጋታለን። ቀይ ምልክት ታሳያለች ቁልፏ ማለት ነው። ስለዚህ መልሰን ይሄኛውን ታች ስናረግ አሁን አይንቀሳቀስም። አያችሁ፣ ምንም የሚንቀሳቀስ ነገር የለውም። ስለዚህ አሁን እዚህ ጋር ሌላ ደግሞ መጨመር እንችላለን። ለምሳሌ ይሄ ቴክስት ነው። ኢሜጅ መጨመር ብንፈልግ ፕላስ የምትለዋን እንነካታለን። ፍሮም ጋለሪ የሚል አለ። ስለዚህ እዚህ ጋር የፈለግነውን መርጠን ከጋለሪ የፈለግነውን መርጠን ፍሮም ጋለሪ የትኛውን ልምረጠው መሰላችሁ? ማንኛውንም መምረጥ ይቻላል። ኦኬ፣ ይሄኛውን ኢሜጅ ልምረጠው። ለምሳሌ ይሄኛውን ኢሜጅ መረጥኩትኝ። ኦኬ ሶሪ ሳይዙ በጣም ትልቅ ስለሆነ ነው። ወይ ሌላ ልምረጥ። ፍሮም ጋለሪ ኦኬ ፍሮም ይሄን ስክሪንሾት ከሚለው ልውሰደው፣ ችግር የለውም። ስክሪንሾት እቺም ትታየዋለች፣ ወስዳታለሁ። ስለዚህ ምንድነው ይሄኛውን ስናፕ ማድረግ እንችላለን። ማለትም የምንፈልገውን ፓርት ብቻ ወስደን ይሄን ማውሰድ ከፈለግን ለምሳሌ ራይት እንለዋለን። ስለዚህ
ይሄን እንደፈለግን ሪላቲቭ ፖዚሽን ላይ ለምሳሌ ገብተንም ቢሆን ሪላቲቭ ፖዚሽን ላይ ገብተን ወደዚህኛው መውሰድ እንችላለን። ሴንተር ማውስ ማድረግ እንችላለን። ይሄኛውን ሪሳይዝ አድርገን ልክ እንደዚህ። ስለዚህ ሌላም ነገር መጻፍ ብንፈልግ ክፍል 1 ለምሳሌ በሚለውን ነገር መጻፍ ብንፈልግ ምን ማድረግ እንዴት ነው የምናደርገው? ክፍል 1 የሚለውን እዚህ ጋር ክፍል 1 መሰረታዊ የዩቲዩብ አጀማመር ክፍል 1 ክፍል 1 ወይም ፓርት 1 ማለት ነው። ፓርት 1 ብለን ማስገባት እንችላለን። እቺኛዋ ትንሽ ስለዞረች ስትሬት እናደርጋታለን። ይቅርታ። ኦኬ። ስለዚህ ይሄኛውን ሳይዙን መጨመር እንችላለን። ሪላቲቭ ፖዚሽኑንም መቀየር እንችላለን። ቦተም ሆኖ ሴንተር የዚህኛውን ባክግራውንድ መቀየር እንችላለን፣ ወይም ደግሞ የቴክስቱን ከለር መቀየርም እንችላለን። ክፍል 1 የሚለውን ይሄን በጥቁር አድርገን ባክግራውንዱን መቀየር እንችላለን። በጣም ብዙ የሆነ እንትን ያለው አማራጭ ነው ያለው። በነገራችን ላይ በጣም ማሳመር እንችላለን። ይሄን ክፍል 1 እንለዋለን ማለት ነው። ስለዚህ እንዲህ እያደረግን የፈለግነውን ነገር መስራት እንችላለን። ዘን ይሄኛውን እዚህ 3 ነጥብ ላይ እንመጣልና ኤክስፖርት ኢሜጅ እንለዋለን። 1280 በ720 ሴቭ ቱ ጋላሪ እናደርገዋለን። ስለዚህ ይሄኛው ማለት ነው ፊትለፊት ስክሪኑ ፊትለፊት ላይ እንዳለ ልጥፍ የሚል ነገር ነው። ምንም የሚያስቸግር ነገር የለውም። በጣም ቀላል ነው፣ ትወዱታላችሁ። ይሄን ተጠቀሙበት ማለት ነው። ግልጽ ያልሆነና ያስቸግራችሁ ነገር ካለ አናግሩኝ፣ ኢንቦክስ አድርጉልኝ በኮሜንት። በጣም አሪፍ ነው፣ ትወዱታላችሁ። ጽሁፍ ጽፋችሁ ግማሹ ማይታይ፣ ግማሹ ወደ ጎን ሄደ፣ ግማሹ ደግሞ ሌላ ፍዝዝ ያለ ነገር ሊሆን ይችላል። ስለዚህ በዚህኛው መጠቀም ትችላላችሁ ማለት ነው። ይሄን ሴቭ ቱ ጋላሪ ትሉታላችሁ። ኢሜጅ ሴቭድ ይላል። ከዚህ መውጣት ነው። አሁን እዛው ቦታው ላይ ማግኘት እንችላለን። እዚህ ጋላሪ ላይ ብንገባ እናገኘዋለን ማለት ነው። ኦኬ። ሪፍሬሽ ላድርጋት። ፒክስል ላብ የሚለው ላይ ነው የሚገኘው። ኦኬ። ይሄው መጨረሻ ላይ ያለ መጀመሪያዋ ላይ ያለችው ማለት ነው። ሉክ ይሄኛው አሁን የሰራነው ነው ማለት ነው። ቀጥታ መጠቀም ነው። በጣም ቀላል ነው። ቀጥታ መጠቀም ነው። ይሄንን ተምኔል ከስተም ተምኔል ላይ የሚለው ላይ ትገቡና ቪዲዮ አፕሎድ በምታደርጉበት ጊዜ መጠቀም ትችላላችሁ ማለት ነው። ግልጽ ያልሆነ ነገር ወይም ደግሞ ማስተካከል ያለብኝ ነገር ካለ እንዳስተካከል ነገሩኝ። ከዛ በተረፈ ከወደዳችሁት ይህን ቪዲዮ
ላይክ ኮመንት አድርጉ፣ ዋች አድርጉ። አመሰግናለሁ ውዶች፣ ሰላም ሁኑልኝ።